ሰላም እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰነበታችሁ? ሜላት ነኝ። ዛሬም ተመልሼ መጥቻለሁ በአዲስ ስራ። ለዛሬ ደግሞ ይዤላችሁ የመጣሁት የምግብ አይነት ድንች በእንቁላል ፒዛ ነው። እንዴት ነው በእኔ ኩሽና የሚሰራው የሚለውን ነገር አብረን ያለን አብራችሁኝ ነው። ለድንች በእንቁላል ፒዛ የሚያስፈልገን ግብአት ድንች፣ በመቀጠል ቺዙን የፈለጋችሁት አይነት ቺዝ ማድረግ ትችላላችሁ። ሞzzarella ሊሆን ይችላል፣ ሪጋታ የፈለጋችሁትን እናንተ ለፒዛችን እንጠቀመዋለን ብላችሁ የምትሉትን አይነት ቺዝ አድርጎ፣ በመቀጠል ቲማቲም፣ ቃሪያውንም እንዲሁ የሚያቃጥል ቃሪያ መተካት ትችላላችሁ። እኔ ያዘጋጀሁትኝ የትልልቁን ቃሪያ ነው። እንቁላል፣ የወይራ ፍሬ፣ በሶብላ፣ ቁንዶ በርበሬ፣ ጨው እና ዘይት ናቸው። ስራችን ስንጀምር እንግዲህ የምናደርገው ነገር ቢኖር እንደምሳችሁ ድንቻችንን ልጠናል። ከዛ በእንደዚህ መፈቅፈቂያ እንደዚህ እንፈቀፍቃለን። በዚህ ውፍረት ማለት ነው። ከዛም ወደ ሳህናችን እንጨምራለን። ከዛም እንግዲህ በደንብ አድርገን ነጩ ከውስጡ ያለው ውሃ አልቆ ንጹህ ውሃ እስከሚወጣ ድረስ በደንብ አድርገን እናጥበዋለን። ከዛ መቀጠል እንግዲህ እሳቴን እለኩስና መጥበሻዬን ነው ማግለው። በመቀጠል ዘይቴን አረጋለሁ። ትንሽ ዘይት ነው የማረገው፣ ብዙ ዘይት አላረግም። ከዛም ዘይቴ ሲግል ያጠብኩትን ድንች እንዲጨምራለሁ ማለት ነው። ከዛም እንግዲህ እናገላብጠዋለን። ምንም ነገር አልጨመርኩም። አሁን ጨውም ቁንዶ በርበሬም አልጨመርኩም። ምክንያቱም ቺዙም ጨው ስላለው የወይራ ፍሬውም ትንሽ ስለሚኖረው ጨው፣ ስለዚህ እንቁላል ላይ ትንሽ ጨው ነው የማደርገው ሁሉም ቦታ እንዲያዳርስልኝ ማለት ነው። ድንቼ እስከሚበስልልኝ ድረስ እኔ እዚህ ጋር እንቁላሌን እመታለሁ። ሁለት እንቁላል ነው ያዘጋጀሁት። እናንተ ከዛም በላይ ማድረግ ትችላላችሁ። በጣም ፈጣን ነው፣ ቀላል ነው። ሁሉም ሰው ሰርቶ ሊመገበው የሚችል ነገር ነው። ትንሽ የጨው እንደዚህ ያደርጋለሁ። በጣም ጥቂት ቁንዶ በርበሬ አደርጋለሁ። በቃ እንቁላሌ አለቀ ማለት ነው። ድንቼ ጋር መጣለሁ። በደንብ እስከሚበስልና ለጥርስ እስከማያስቸግር ድረስ ደረጃ እስከሚደርስ ድረስ እንጠብቀዋለን ማለት ነው። ከዛም እንግዲህ ሲበስል እንደዚህ እያነሰ ይሄዳል። በተቻለ መጠን ማጣበቅ መጥበሻ መሆን መቻል አለበት። ከዛ እንዲህ ትክክል አድርገን እንደረድረውና እናስቀምጥና እንደ ቂጣ እንዲሆንልን ማለት ነው። ያን ያህል ብዙም አያስፈልገው፣ ግን ቅርጽ እናስይዘዋለን ዳርዳሩ ላይ ይወጣ ካለ ማለት ነው። ከዛ እዚህ ጋር የበጠበጥነውን እንቁላላችንን በሁሉም ቦታ እንደዚህ አድርገን እናዳርሰዋለን። እሳታችንን እንቀንሳለን። እንቁላሉ ከመብሰሉ በፊት ሁሉም ቦታ እንደዚህ አድርገን እንዲያያይዝልን ማለት ነው እናዳርሳለን። እሳቴን እንቀንሳለሁ። ከዛ እከድናለሁ። ከዛ እንቁላሌ እንግዲህ እሳቱን ቀንሼ እስከሚበስልልኝ ድረስ እንደማደርገው ቃሪያን አዘጋጃለሁ። እንደዚህ በክብ በክብ ቆርጣለሁ።
ከዛ ቲማቲሜንም እንዲሁ ከዛ እንግዲህ ፍሬውን አወጣለሁ። እንደዚህ ያዘጋጀው ማለት ነው ቲማቲምና ቃሪያ። ከዛ እንቁላሌ ጋር እመጣለሁ። እንገለብጠዋለን ማለት ነው። እንደመሰላችሁ ማድረገው እንደዚህ ከድነውና በክዳኑ ቀስ ብዬ እንዲህ አደርጋለሁ ማለት ነው። ገለብጠዋለሁ። ከዛ በኋላ እዚህ ጋር ቺዜን አደርጋለሁ ማለት ነው። የምፈልገውን ያክል ቺዝ። እሳቴን በጣም እቀንሳለሁ። 3 ቁጥር ላይ ነው ያደረኩት፣ ዝቅተኛ ማለት ነው። ከዛ በመቀጠል ትንሽ በሶ ብላ እንደዚህ አደርጋለሁ። እናንተ እንቁላል ውስጥም በሶ ላችሁ መጨመር ትችላላችሁ። እኔ እንደዚህ ከላይ ሲሆን ደስ ስለሚለኝ ነው። ከዛ ቲማቲሜን አደርጋለሁ። ከዛ ቃሪያን አያችሁ እንዴት ቀላል እንደሆነ። ከዛ ኦሊቬን የወይራ ፍሬን አደርጋለሁ። እንዲያክል ካረኩኝ በቂ ነው ማለት ነው። ከዛ ደግሜ ትንሽ እንዲያያዝ ቃሪያና ቲማቲሜ ትንሽ ደግሞ እንደዚህ ላው ላይ ቺዝ አደርጋለሁ ማለት ነው። በቃል ከዛ ከድናለሁ። ቺዜ እንዲቀልጥና በታች በኩል ፒዛዬ ወይም በድንች መቁላሌ እንዲበስል አደርጋለሁ ማለት ነው። ከዛም ከታች ያለው ሲበስልና እንደዚህ ከላይ ቺዙ ሲቀልጥልን እሳችንን እናጠፋለን። አለቀ ማለት ነው። በአቋራጭ ፒዛ ሰራን ማለት ነው። ይችላል። ከዛም እንግዲህ ፒዛችንን ቆርጣለን። ከዛ እኔ ታማኝ እህታችሁ ቀምስና እነግራችኋለሁ። ታይቷል። ቺዙ ኦሌ ነው የሚያስብለው። በጣም ነው የሚጣፍጠው። እንደምታዩት እንግዲህ
ብዙ ነገር አልገባበትም በጣም ነው የሚጣፍጠው በጣም ፈጣን ነው ደስ የሚለው ደግሞ ለሁሉም ጊዜ መብላት የሚችል ነገር ነው ለቁርስ ለመክሰስ ለራት መሆን ይችላል በጣም ቀላል ነው ፈጣን ነው በቃ ከምንም በላይ እንግዲህ አዘጋጅታችሁ ከውጭ መጣችሁ ወዲያውኑ ቻክ አርጋችሁ መመገብ የምትችሉት ነገር ነው ብዬ አስባለሁ ለቀን እንግዲህ ቺክን ያለ ቆንጆ ዶሮ ወጥ በልተን አንችለውም ስለዚህ በዚህ መልኩ ደግሞ ቀለል ያለ ነገር በልተን እናልፋለን ማለት ነው በጣም ወደዋለሁ ተመራጭ ነው ለልጅ ለዋቂ የሚሆን ነገር ነው ፍሬሽ ነገር ነው ሁሉ ነገር የገባበት ቃሪያ ቲማቲም የወይራ ፍሬ እንደምታውቁት ከኔ እንግዲህ አሳይቻለሁ ከናንተ የሚጠብቀው ደግሞ ሞክሮ ሰርቶ መመገብ ነው እንደ ሁሌም ስሩ ሞክሩ ብሉ ላለሁኝ ተረፈል ዛሬ ነበረኝ የድንች በእንቁላል ፒዛ ይሄን ይመስል ነበር አዲስ ናችሁ ቻናሌን ሰብስክራይብ ያርጋችሁ የደወል ምልክቱን በመጫን ኦል የምትለዋን ደግሞ ጠቅ አርጋችሁ ለምሰራው ቪዲዮ ወደናንተ እንዲደርስ አድርጉ የድንች በእንቁላል ፒዛን ከወደዳችሁ ካደነቃችሁ ላይክ ማድረጋችሁን አትርሱ በሌላ በቆንጆ ምግብ ስራ እስክንገናኝ ድረስ ሰላም ሁኑልኝ ባይ ባይ